50 ሰዓት ብቆም 50 ሰዓት ሙሉ ካልፈታው ስማ ተቃጠልክ በቃቻኛኝ ለት ወፈታልኩ ወይኔ ተቃጠልኩ አዝኝለት ሳይሆን እሷን ለማሳረፍ ነው አልወደም እኔ አንተን እስኪ አልወደም በሉ በእውነት ተናገሩ አልወደም እኔ በነገራችን ላይ እውነተኛ ክርስቲያን ከጨለማው ዓለም ጋር ምንድነው ጸበኛ ነው የማትጣረቀው ጸበኛ እስኪ አልወደም በሉት አዝኝለት ሳይሆን ለእሷ አረፍት ሁለተኛ እንዳትመለስባት ፍይ ሂድ ኢየሱስ ብዙ እንደዚህ አይነት እጆች አይተናል እህ ምክንያቱ ምን እንደሆነ ስማቅ አስተማራለሁ ሎክ እቺ ሴት የፈለገ በመድር ላይ ብትሰራ አይሆንላት በጋሃዱ ዓለም እንዲህ አይደለችም መንፈስ ዓለም ግን እንደዚህ ነች የፈለገ ሚሊየን ብር አሁን በሰጧት በሁለት ወር ጨርሳት መጣላለች ራሱም ይበላ ነው ኦኬ ኦኬ አንተንም ሸኛለሁ እጇ ላይ ድግምት ፍይ ወዳ ሄደ አይዞሽ እቴ ቆሜ አይዞሽ አሜን ማነው ስምሽ ሙዬ ቆይ ስሚ ሙዬ ተረጋጊ ተረጋጊ ሲጅሽን አሳይ ቆይ እኔን ስሚኝ እሺ ሄጅሽ እንደዚህ ነበር ስትመጪ ስሚኛ ቆይ ስሚኝ ተረጋጊ እንዲህ ነበር ኦኬ ከማጋ መጣሽ ንገሪ ከጓደኛዬ ጋር ማነው ስሟ ቡርቴ ቡርቴ ምስካሪ ፈልጋለሁ ቡርቴ የት ነሽ ቡርቴ ቡርቴ ቶሎ በይ እየሮጥሽ አትመጭም እንዴ ቡርቴ መሮጥ አትችልም አሃ ነይ እስቲ ቡርቴ አይዞሽ መቤት አይዞሽ ቡርቴ እንኳን ደህና መጣሽ ምንሽ ናት እቺ መቤት ጎረቤት ነን አንቺ ጎረቤት ነሽ አሁን አንድ ነገር እንድትነግሪ ነው እጇን እንደዚህ ነበር ስትመጣ አይደለች እርግጠኛ ነሽ አዎ ታይ ስቲኛውንም ያረጋግጭ አይደለች ስኪንኪው እንደዚህ ምን አልባት ልጇ ነው አዎ እሷ ነው እጇ ነው የሽው አይደለች እንደዚህ አልነበረችም አልነበረችም እርግጠኛ ነሽ አዎ ኦኬ እቺ ሴት የምትሰራ ሁሉ አይሆንላት አዎ አይደለም አዎ አይሳካላት ውጭ ሀገር ነበረች እሺ አሁን በቃ ስራ ይላል ገንዘቧን ሁሉ ባዶ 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 አርጎ ለቀቃት አይደል አዎ ኦኬ እዚህ እጇ ላይ ድግምት አለ ሄጇ ላይ መንፈሱ ሚበላል አሁን ይወላችሁ በመንፈስ ዓለም እሷ እንደዚህ ነች መንፈሱ በነገራችን ላይ እብድ ከሆነ ሲገባ በሰውነት ላይ ስለሚገለጥ ሴትዮዋ ጸጉራም አንጨባረር የሱን አክት ነው የምታረገው የጭንገፋ መንፈስ ወይም ስኬት አልባ የሚያረገው መንፈስ ሲገባ እጅህ እንደዚህ ነው መንፈሱ ራሱ በአካል ወይ በመንፈስ እንደዚህ ብታዩ ተገልጦ እንደዚህ ነው ሲገባ ራሱን ነው ማኒፌስት የሚያረገው ለዚህ ነው የድህነት መንፈስ የገባበት ሰው ደሃ ይሆናል ካራክተሩ ነው የመንፈስ ፍሬ ምንድነው ይላል ፍቅር ሰላም ደስታ በጎነት ቸርነት የዋህነት ይሄንንም የሚመስል ነው ይላል አይደል መንፈስ ቅዱስ ወይም ቅባት ሲገባብ ይሄ ይወጣል አውተ ላይ አሜን ስለዚህ የገባበት ነው የምትመስለው አሁን እሷ የገባባት ነው ጨርሰሃል ይሄንንም አምጣ አሜን ነጻ
ከብቶች በፊት በርቱ የነበረ አንተነ የምትኖር አሜን በይ አንተነ ከዚህ በኋላ መከራ አታይም አሜን አሜን በያ አሜን ሲወድሻ አሜን እጅሽን ቁልፍልፍ ያረጋው በቃ ነፃ አለሽ አጨብጭብ አሜን ተነሽ ቆሚና አሳያቸው ሲያንድ ሰው እንደዚህ ይበል አንተ ነው ነፍሴ የወደደችው አንተ ነው ልቤ የፈጠረው እስቲ ጆቻችሁን አንተ ስለታ መፈለገ ደዳለች አንተ ኢየሱስ ተፈለገ ጆቻችሁን አስ የለህም መሳይ የለህም የሚወድ ሰው ብቻ ያጨብጭብ አሙዬ ኢየሱስ ይወድሻል አሜን እዛ አረባ ሀገር ክርትት ብለሽ ላብሽን ጠባርገሽ ይዘሽ የመጣውን ብር በልቶ ጨረሰ ዜሮ አረገሽ እነት ነው እግዚአብሔር ዝግት ግታል ምንም ነገር አይሆንልሽም እነት ነው ኢየሱስ የእግዚአብሔር ልጅ ጣላቶችሽን ተመለከተ ዛሬ አሜን አሜን ኢየሱስ አሜን አሜን እግዚአብሔር ሰውንም ድነው እኔም ድነው እግዚአብሔር ሆይ አንተ ለኔ ካልክ ነብይ ደረስላክልኝ ብዬው ለ ቲቪ ስር ጸልያለሁ ስሙኝ we are nothing እኛ ምንም አይደለንም if you pray ከጸለያችሁ የምትፈልጉትን አገልጋይ ቤታችሁ ማምጣት ትችላላችሁ እግዚአብሔር ሰምቶ በእሳት የሚመልስ አምላክ ነው ተብሎ እንኳን ሰው መጥራት እሳት ከሰማይ አሜን ቆይ ስሙኝ ሃይማኖትሽ ምንድነው ኦርቶዶክስ ነኝ አዎ እግዚአብሔር ኦርቶዶክስን ይባርክ አሜን ምን ነው አሜን እቴ ላንቺ በመስቀል ላይ የተሰቀለ እርቃኑን ያንቺን እዳ ያንቺን ኃጢያት ያንቺን ነቀፌታ እርግማን ያስወገደ ኢየሱስ መድኃኒት የሆነ አሜን ኢየሱስ ክርስቶስ አሜን ይወድሻል አሜን ኢየሱስን ትፈልጊዋለሽ አዎ ትቀበዩዋለሽ እቀበለዋለሁ ይለየልኝ ይለየልኝ እስኪ ነይ ጌታ ነው ይበል አንቺስ አንተስ እናንተስ የተቀመጣችሁ ተነሱና አንድ ጊዜ እልልታ ይለየልኝ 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 ያጌታ ነኝ አረፍ በሉ አንዳንድ አይመኖተኞች እኛን ለምን እንደማይወዱን ታቃላችሁ መልሱን ራሶቹ ስለምታቁት ባልመልሰው ይሻላል እና አንዳንድ ጊዜ ታክቲካዊ ንግግር የሚናገሩ ሰዎችን አትስሙ ታክቲክ ነው ይገባናል ኤልዛቤል በዘመን መካከል ነቢያትን ወዳ አታቅም የነቢያት ጠላት ነች ነቢያትን የሚጠላ የኤልዛቤል መንፈስ አለበት ራሱ ኤልዛቤል ሲባል ዝሙት ብቻ አይደለም እሷ መስራው የእግዚአብሔር ስራና መንግስት ታፈርሳለች እና ነቢያትን እየወሰደች ታሳረዳለች ጭቃ ትቀባለች የእግዚአብሔር እጅ እንዲህ ከተገለጠ በኋላ ሚሉት አያጡም ለምን ብትሉኝ የኤልዛቤል ወዳጆች ናቸው
ምድሪቱ ግን ተፈታለች። ዛ ምድሪቱ ግን ምን ብላለች? አንተ ግን ምን ብለሃል? አንቺስ ምን ብለሻል? እስኪ ብድግ በልና ተፈትቻለሁ። አዎ። እና ፕሊስ ለአንዳንድ ሰዎች ያው በንግግር የሚቆም የእግዚአብሔር መልእክተኛ ስለሌለ መናገሩ ብዙም ስለማያዋጣ we are a group of men of God and women of God. እግዚአብሔር ወንድና ሴት ልጆች ነን። ተባብረን በእግዚአብሔር መንግስት ውስጥ መስራት ብቻ ነው የሚያዋጣ። ፍቅር ነው የሚያዋጣው። አሜን። ጠጠር ወርወራው የሌላ ወገን መሆናችንን ለመግለጥ ካልሆነ በስተቀር አያዋጣም። ህዝቡም ደግሞ በአሁኑ ሰዓት ደስ የሚለይ ነገር ብዙ አይጭበረበርም። የት እንደሚሄድ ለማ ምን እንደሚሰጥ ለማ ምን እንደሚመልስ ያውቃል። ሸንግለ ምን ብለ ተቃመጥ ምናምን ብለ ዜት ይሄዳል ትባራል ትዘጋል ምናምን ቢባል የታክሲ ማይከፍልልኝ ምን ይያለኝ ነው እኔ ልፈታበት ነው የሚለው የታወቀ ነው። እግዚአብሔር አምላክ ይባረክ። አሜን። ተፈታችኋል። አሜን። ኢየሱስ ይወዳችኋል። አሜን። እሙ የሚያምር ልጅ ነው። ሁለት ልጆች አለኝ። እንዴት ነህ? አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።